ሁሉ ነገር የለም የሚባለው ነገር የለም። ሁሉ ነገር አለ፣ ሞልቷል። የምትፈልገው እንጀራ ለምሳሌ አንድ ጉርሻ ትፈልጋለህ? ጉርሻ ከፈለክም አለ። መርካቶ ብዙ አይነት ነው። በጣም ኢቭን ንግዱ ራሱ በጣም የተለያየ ነው። የማንሰራው ነገር የለም። ምርጥ ምርጥ ሰዎች አሉ እና ምንም ነገር ያው ፈልገህ ብትመጣ የምታጣው ነገር የለም። ብዙ አይነት ስራ ነው ያለው እዛ። ለምሳሌ እንደዚህ በርሜሎች ምናምን የሚሰሩበት ኤሪያ ያለ፣ ጫማዎች የሚሰሩበት ኤሪያ ያለ፣ ትንሽ ወደዛ ሄደ ደግሞ ጉሊት አለ። ፀሐይዋ ስትወጣ ከቤት በወጣው እግሬ በወጣው እግሬ መሀል መርካቶ ደረስኩኝ ሳስሴ ዞሬ ሳስሴ ዞሬ። የጠፋቸው ፍቅረኛን መርካቶ ስፈልጋ ነበር። ተራ ተራ እያለ ቤት አገኛለ። ልጅቷ አልተገኘችም ገና፣ ግን መርካቶ እንደምታውቀው ቤርሙዳ በለው ከገባ አትወጣም። ብዙ ቦታ ፈልጊያት ያላልፈለግኳት ቦታ የለም። ግን ዘፈኑ ላይ የተጠቀሱት ጥቂቶቹ ቦታዎች ናቸው። ጠፋኝ አመዴ ጋራ መርካቶን ዞርኳት ተራ በተራ ተራ ተራ ከሸራ ተራ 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 ስልቦምብ ተራ። መርካቶ ብለ ስትጠራ በውስጧ ብዙ ነገር ትይዛለች። ዳሁም ሀብታውም እኩል ሰርቶ የሚያድግባት ናት። የማይሰራ ነገር የለም እዚህ ውስጥ። ልጅቷን በአጠቃላይ ለሴት አረግናት፣ በሴት አረግኳትኝ እንጂ አጠቃላይ ሀሳቡ ፈልጌ ያጣሁት እሷን ሳይሆን ስንፍና ነው። ስንፍና ነው ፈልጌ ያጣሁት። እና የማይሰራ ነገር የለም። የምታየው ነገሮች ሁሉ ለአንድ ነገር ለመስራት የሚያነሳሱ ነገሮች ናቸው። እንደምታውቅ ከእህል በረንዳ ቀጥታ አውቶቢስ ተራ ነው። ከአውቶቢስ ተራ ቀጥታ ስትመጣ ደግሞ እዚህ መርካቶ አንዋር መስጊድ ጋር ነው ቀጥታ መንገዱ። እና እዛ ጋር ቆመ ስታየው የሆነ የሚሰጥ እንትን አለ። እና ለመፍጠር ቀላል ነው የሚሆነው። ከአመድ የተነሳውኝ እየጠራውኝ ከሸራ ተራ መጣው። ከሸራ በኋላ ዱባይ ተራ ገባው። ተያያዥነት አላቸው። አርቲስት ጥላሁን ገሰሰ ጉብሏን ሲፈልግ አዲስ አበባን አካለ። አዎ እሱም ሲፈልግ ነበር እንደዚሁ መርካቶ ውስጥ አይሆን እንጂ ፈልግ ያስፈልግ መርካቶንም ረግጧል። ግን የአዲስ አበባን ቦታዎች በሙሉ ነግጧል። ያገኛታል? አዎ አየኋት። ለገሀር ያቻት ነይ ባቡር ስትሳፈር እኔ አላገኘኋት። ፈልግ ያጣዋ ገበያ መሀል ገበያ አንቺ መርካቶ እዚያለሽ በያ ከዚያለሽ በያ አንቺ መርካቶ እዚያለሽ በያ ከዚያለሽ በያ። መርካቶ በቃ የፍቅር በንግዱ ብቻ አይደለም፣ ሁሉ ነገር አለ። ፍቅር አለ፣ ሰው እርስ በርስ መተባበር አለ፣ እርስ በርስ መዋደድ አለ። እንዴት አድርገህ ከሰዎች ጋር ሀንድል ማድረግ ትችላለህ? ችግሮች ቢፈጠሩ ከሰዎች ጋር እንዴት ግንኙነት ልታስተካከል ትችላለህ? አዳዲስ ነገሮችንስ እንዴት ክሬት ታደርጋለህ? የተሻለ ህይወትን እንዴት መፍጠር ትችላለህ? የሚሉትን ነገሮች የምትማርበት ነው። የኔ መሰረት ሰፈሬ፣ አካባቢ፣ ጎረቤቴ፣ መንደሩ ነው የኔ መሰረት። ስለዚህ እኔን ደግሞ በጥሩ ሁኔታ ሁሉም በድሮ ጊዜ ሁሉም ሰው ኃላፊነት ነበረበት። እናት አባት ብቻ አይደለም፣ ጎረቤት፣ አካባቢ፣ የሰፈሩ ሰው ሁሉ ያንተ ኃላፊነት አለበት። ስለዚህ በእነሱ ሁሉ ኃላፊነት ነው እኛ ለዚህ የበቃ ነው። እኔ መርካቶን በጣም ወደፊትም ትልቅ ተስፋ አላት ለአገሪቷ፣ ለእኔም ያው ሁላችንም አንድ ሀገር ነው ያለችን እና ምንድነው አሁን የሚያሳስበኝ እንደዚህ ፎቅ እየተሰሩ እነዚህን ሁሉ እዛ ውስጥ መክተት አይቻልም። እነዚህ አንደኛ ፎቁንም አፎርድ የማድረግ አቅሙም የላቸው። ግን እንደዚህ ቢሆን ውበቱን የፈጠራ ስራቸው ይቀጥላል እና ደግሞ ተደራሽነቱም ለጉብኝትም ለምንም ይጠቅማል። እንደዚህ ሆነ እና መርካቶ ባትነካና እንደዚህ ብትቆይ የሚሰጠው ግብአት ወደ 120 ፎቅ ወደ ላይ ከመስራት ይሄኛው የሚያመጣው ኢንካምም ሆነ እንደገና ውስጥ ያሉት ፈጣሪዎቹን የመጠበቅ ሁኔታው ትልቅ ነው የሚሆነው እና እንደ ማሳሰቢያም እንደ መቆርቆርም ይህን ማስተላለፍ ፈልጋለሁ። የአንዱን ገፎ ለአንዱ አብልቶ አንዱን ነስቶ ለአንዱ አድልቶ ስንቱን ፈርቶ ስንቱን ሸሽቶ ባፈ ጮሌ ተሸልቶ አይ መርካቶ በ1965
ዓመተ ምሕረት የዓለም ሎሬት ጸጋዬ ገብረመድን ካስቀመጡት መርካቶ ከሚል ግጥም ላይ ይወሰነው ነበር። መርካቶ ከንግድና ከግብይት ውጪም ለጥበብ ያደረገችው አስተዋጽኦ ብዙ እንደሆነ ይነገራል። እኛም ይሄንን ነበር ለማስቀኘት ይወደድነው። መልካም በዓል የኢቢኤስ 3ቱን ቻናሎች ማለትም ኢቢኤስ HD ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን